እግዚአብሔር አምላክ ስሙ ይባረክ አሜን አሜን ጂናም ዳስቲ አንተ ያስ አንተ ሚሊየነር እንደምትሆን ታውቃለህ አዎ አዎ ሚገርም ነው አንተ ሰው የማይደርስበት ከፍታ ላይ ነው የምትወጣው አሜን ስማኝ you are an investor and the investor መንግስቱን ሊሸልማል ምክንያቱም ማልቲ ሚሊየነር ትሆናለህ ግን የሚገርመው ነገር ብዙ ነገር ተዘክቶብሃል ዝግትግት ብሎብሃል እዚህኛው ብሬት ይላል አይሆንም መንከራተት ብቻ ነው አንተ ዛሬ ለፈታ ነው ነው ሆራ ባታኪያ ሶፋ ሃሪቤዲያ ማሳ ለምን ቢባል ዛሬ እግዚአብሔር ጭንገፋ እሰብራለሁ አለኝ የሚከታተለው መንፈስ አለ የሱ ዴስቲኒ ወይም መጨረሻ ሌላ ነው እሱም የሆነው ደሞ ሌላ ነው እግዚአብሔር አምላክ ፈታው አለኝ አሁን ፈታሃለሁ አንተን አሜን ትላለ አሜን ኦ ያዙት አሜን ታጭጨባሲ እስቲ ከዚ በላይ ያዙት ጭጨባሲ Yummy with the one that fucked me up and I'm back as I'm back Sure as sure in a bad job but salam in the soul in a sound Mataka samay warajan and the day of father Kasat kataro katara itarat vabakan say wata Sabari in the open elay alakaya honam yabalay በቻናል ከዚህ በፊት ከክፍለ ሀገር ነው የምመጣው አለጧት በቻናል አገልግሎሃል ተብዬ መልእክት ተነግሮኝ ነው የመጣሁትኝ ብሎኝ መልእክት በቻናል ላይ ከጉጂ ዞን ነው የመጣሁት እኔ ጉጂ ዞን ነገሌ ቦራ ከጉጂ አዎ ከጉጂ ዞን ነው የመጣሁት እኔ ምኖረው አዋሳ ነው አራት አመት ሙሉ የኢንቨስትመንት ፍቃድ አለኝ አራት አመት ሙሉ አዎ ሎክ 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 አንተ ምን አለ ኢንቨስተር ነህ አለው ጌታ አራት አመት ሙሉ ግን የኢንቨስትመንት ፍቃድ አውጥቷል የኢንቨስትመንት ፍቃድ አውጥቻለሁ ይሁንና እግዚአብሔር አምላክ ስሙ የተባረከ ይሁን አራት አመት ሙሉ የኢንቨስትመንት ፍቃድ አውጥቶ አልሆነለትም አዎ ይሁሉ የዙን ንብረት ሎክ ባዶ ነው አቤት ጌታ ባዶ ነው ይሁን ባዶ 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 መስሎሃል ጣላቴ ባዶ ዶክመንት ነው አሸርፍ ያለው ብሎ ይሄ ዶክመንት ነው የአራት አመት ዶክመንት ነው ይምበስ ጉጂ ነው ያለው አዎ ኦሮሚያ ሲሜን ጠርተ እሸቱ በለ ጉጂ ምድር ላይ በለ መልክታ አስተላልፈ ነው መጣውት ነው ደዚህ በቴሌቪዥን በቴሌቪዥን ነገር የወረደ በጣም ወርደሃል እግዚአብሔር ታምናዊ ነገር ያደርጋል አነጋጋሪ ነገር ባንተ ሊሆንል በለ እሸቱ በለ እሸቱ ነኝ ነኝ የጌታ መንፈስ ይናገረኛል አንድ ወንድሜ ስሙ እሸቱ የሚባል ሰው ነው ብዙ ንግዶችን ሞክሯል ብዙ ነገሮችን ሞክሯል አንዱም ነገር ግን አልተሳካለትም እግዚአብሔር እንደዚህ ይለኛል ዛሬ ይሄንን ዘር አውጥተ ተዘራለ እግዚአብሔር አምላክ አነጋጋሪ የኢኮኖሚ በረከት ወደ ቤቴ ያመጣል እግዚአብሔርን ታመሰግናለህ በብዙ ለእግዚአብሔር ክብር ብዙ ሰዎችን የሚረዳ እግዚአብሔር አምላክ ብዙ ምርኮ ወደ ቤት ሲያስገባ ያለው ጌታ ቀንበርን ሰብሯል ይሳካላል ስምህ እሸቱ ነው ወደ ኦሮሚያ አካባቢ አያለው ኢየሱስ ክርስቶስ የተባረከውን ጌታ ድንቅ ነገር አርጎልሃል የእግዚአብሔር ልጅ ኢየሱስ የተባረከውን እሸቱ ብለህ አንተ ነው አዎ ነኝ ኦ ኦ ኦሆ ኦ ወ ወ ወ ወ ወ ሌላ ሀገር ላይ ሌላ ሀገር ላይ ያንተን ቻናል የማይው ገጠር ላይ ያንተን ቻናል የማይው ሰዎች ደውለው እሸቱ ለምንድን ነው ነብይ ደረሰኝ ጋር ማትሄደው እግዚአብሔር ጉጂ ምድር ላይ ፍቃድ እንዳለ ታውቃለ 700 ሰው አደረጃጅቻለሁ የከበረ ማድን ነው የሚሰራው 700 ሰው አደረጃጅ አዎ የከበረ ማድን ነው የሚሰራው የከበረ ማድን ላይ ኢንቨስትመንት ፍቃድ አውጥታ ይጨርሷ ይሄ ሁሉ ዶክመንት ተዘክቷል ሁሉ ተዘክቷል 3 ወር ውስጥ ያልቃል ብላ ስማኝ አብለ አሜን ጣላተ ጣላተ እንዲወደቀ አሜን
ጌታ ወንድም ሸቱ አቤት አንተ ግን እግዚአብሔር እንደዚህ ያነሳ አሜን እሸቱ አው እኔ ነኝ ስማ ወይ አርቶ መንግስት ሩሱ ይሸልማል ኡነት ነው የብዙ ሰው አባት ሆነ ኡነት ነው ጌታ ብሎኛል ከፍቻለሁ ብሎኛል ተፈቷል አሜን ሆኗል ወሰደውን አሜን ስልጣን የለውም በኔ ላይ አለቃ የሆነም የበላይ እንዳወደም አቋረጥ ወይ ቢሽፍቱ ስልጣን የለውም በኔ ላይ አለቃ የሆነም የበላይ እንዳወደም አቋረጥ ስልጣን የለውም በኔ ላይ አለቃ የሆነም የበላይ እንዳወደም አቋረጥ በመስቀል ቦታ ለጌታችን ዛሬ አሜን አንድ አማኝ ሰው አለ እዚህ ውስጥ አሜን ያው እግዚአብሔር ምስክሬ ነው አሜን ከዚህ ስትወጡ አሜን በዚህ 3 ቀን ውስጥ አሜን ሰኞ ማክሰኞ ሮፍ በዚህ 3 ቀን ውስጥ አነጋጋሪ ታምራት አሜን አይ አለማየው አሌክስ አለማየው ሂድ ዛጋ አሌክስ ዛጋውን you have a message መልእክት አለ ሮኒያ ሳዲ ነባሩ ብራሃባገያ ተርሙንዲያ ባካስቲያ ፕሮዲያ አለማየው እግዚአብሔር ለአገልግሎት ይፈልጋል ዛሬ ቀባሃል አንተ አሜን ከየት ሀገር የመጣው ከዚህ ከዚህ ሀገር አዎ እዚህ ቢሾፍቱ እዚህ ቢሾፍቱ ኦ ማካራ ባዲያስ ሌላ ነገር ውስጥ ነው ያለው አንተ እግዚአብሔር አምላክ ዛሬ አንተን ይቀባል ምክንያቱም አሜን ሲጋራ የሚያጨሱ ሱሰኞች መካከል ነው አንተንም አየው ከማይሆኑ ልጆች ጋር ነው ማየው ከማይሆኑ ልጆች ጋር ብዙ ተጽዕኖ የሚያደርጉ ልጆች ጋር እግዚአብሔር አምላክ ከዛ መካከል አውጥቶ ካህን ሊያደርገው ይፈልጋል አሜን ኦ ማናሪ ዳሎቫስ ያፓራቫዲያማ አለማየውን እግዚአብሔር አምላክ ቀንበር ሰብሮ ታሪክ ቀይሮ ሰው ያደርገዋል ዛሬ አሜን ያዘው ቺካቶ ፍራዲያማ ልቀቀው እዛው ቶ ተቀብተዋል ተቀብቷል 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 እስኪ አንድ ሰው አሜን ይበል አሜን ጌታ ሆይ ይበሉ ቀባይን ይበሉ ዶክተር ያንቺ ማጠን እንቁላል የለውም የተባለች ሴት አለች ምንም ዘር የሚባል ነገር የለውም ማራቢያ ምናምን ይያሉ ያወራሉ እና መውለድ እንደማትችል ተረግሯታል የት ነው ያለችው እንቁላል ያመጣል ጌታ ነይ ምን አስጨነቀሽ አንቺ እንቁላል እንቁላል የለም ነይ ምን አለሽ ዶክተር ንገሪኝ ዶክተር ያለሽ መውለዳችን የዘር ፍሬ የለሽም የዘር ፍሬ የለሽም which means እንቁላል የለም እዚህ ውስጥ ስለዚህ መውለዳችን ሴቶኑ የዘር ፍሬ የሌለው ሰው አደረጋት ጨይለማ አይደለም እኔ ዛሬ ጸልያለሁ የዘርፍሬ ደሞ መንታ መንታ የሚያመነጭ ራሱ አሜን የዘርፍሬ የለም የለም አሉሽ የለም አለ ዶክተር ነው እንደዚህ አለው ሆ ፍሬ የለም እኔ ጆቼን ጭናለሁ ዛሬ ፍሬ በፍሬ ነው የምትሆኚ አሜን ጉድሽ ፈላ ዛሬ አሜን አሜን አላለም አንድ ሰው ጉድሽ ፈላ ዛሬ አሜን በቃ ፍሬ በፍሬ ቀብ ነው እጆቻችሁን አንሱ አቤት ጌታ የሚሰራውን ታምራት ታያላችሁ አሜን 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 እጃችሁን አንሱ ከማን ጋር መጣሽ ከባለቤቴ ጋር እና ባለቤትሽ ያቃል ና በይው እንደውም ባክሽ ና ባለቤቷ ታየው ና ና ና ና ና ለጌታ ክብር ስጡ እልልታ ስጡ ውብዬ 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 በመስጋናዬ የዘር ፍሬ የለውም ያው ደግሜ የምጠይቅሽ እንዴ ደግሜ የምጠይቅሽ አንቺ እዚ ለምስክርነት ስትመጪ ዓለም ሁሉ ይናጋል መቼም ባኖይንቲንግ ቲቪ ቻናል የምታዩ ማጸን የላቸውም የተባሉ አትወልዱም የተባሉ 18 አመት እንኳን የቆዩ ሰዎች እግዚአብሔር ታምራት አርጓል አሜን እኔ ራይት ነው አሁን ስጸልይ የዘር ፍሬ ከየት እንደሆነ ይሞላል በቃ አሜን
አሜን። ዘርጉጆቻችሁ የዘር ፍሬ ሊሞላ ነው። አሜን። አያለው ራሱ ፍሬው ነው ያለው። Yes. ኦ ፓ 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 ገባ ለጌታ ለፍያለ ድርካ ሄይ ወልርታ ወልርታ ጉድሽ ፈላ። እስኪ ደሜ በሉ። ጉድሽ ፈላ በሉ። አሜን። በቃ ፍሬ በፍሬ ወለሻለሁ። አሜን አሜን። ባለቤት ነች? Yes. ከየት ሀገር መጣችሁ? ከዘዋይ። ከዘዋይ ተቃቀፉ። ማናኪራ ቦዲያማ ቼ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።